ብሩን ከመነጠቁ በኋላ ሞባይሉን ጥሩ ሞባይል ይዞ ከመነጠቁት በኋላ ወስደው እስር ቤት ይከቱታል። የሚያሳዝነው ግን ልብስ ከላው ላይ ጫማ ሳይኖረው ብሩን መንጥቀውት ንብረቱን የሚጠይቅለት እንኳን የለም እስር ቤት ተመክተቱ ነው። ሽንት ቤቱ ሞልቶ ላው ላይ የሚበሉበት የሚተኙበት ላይ ፈሶ እስኪ ሄደን እንጎብኛቸው ያለ የመንግስት አካል የለም። የሰሩትን ብር ሌላው ዜጋ ተከብሮ ኪሱ እንኳን የሚገባ የለም። እኛ ላይ ግን የሰሩትን ብር ተመንጥቀው እንዲሁ በባዷቸው ምንም ያልሰሩ መስለው በበረሃ ሲንከራተቱ ከኛ ሰው በላይ በብርዱ በበረሃው ተንከራቱ ፍየል የሚያግድ ማንኛውም ዜጋ የለም። የእኛ ግን ይለያል፣ ጠያቂ የለንም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የዳውር ቲዩብ ቻናል ተከታታዮች እንዴት ናችሁልኝ? አላህ ይጠብቃችሁ በያላችሁበት። ዛሬ ደግሞ ሌላ ይዤ መጥቻለሁ። ለወገኖቻችን በያለንበት ድምጽ እንሁን በሚለው ማለት ነው። ላይክ፣ ሼር፣ ሰብስክራይብ በማድረግ አዳምጡ። ዛሬ ደግሞ ይዤ የመጣሁት ከተያዙ በኋላ ይሄ የተረሳ ነገር ነው። ከተያዙ በኋላ ብራቸውን እየነጠቋቸው መሆኑን ብዙ ሰው ችላ ብሎታል። እስኪ ሁሉም ሰው እና ከተያዙ በኋላ የሰሩትን ብር እየነጠቋቸው ደህና ሞባይል ለራሱ ከያዙ ሞባይላቸውንም እየነጠቋቸው ነው እና እስር ቤት ያሉ የኪስ ዱዋላ የኪስ ቆሻሻ መያዣ ለራሱ ያሸረጠ ሰው አይታችኋል። አሁን ለታ ከገቡት ውስጥም ባዶ እግር የገቡትን አይታችኋል። ቦሌ ማለት ነው እንግዲህ ያንን አይታችኋል። መግዣ ተው አይደለም ግን የሰሩትን እየተቀሙ ነው። በዜሮ ነው ያሉት። ወላሂ 2000 3000 ያዙት ሁሉንም ነጥቀዋቸው እንዲሁ በዜሮ እስር ቤት ውስጥ ወስደው ነው የሚያስገቧቸው። የገንዘባቸው ቢያንስ እንኳን ከተያዙ ይህንንም ኤምባሲ ሌላውም አካል ከጮህን አይቀር ይህንን አብረን መጮህ መብታቸው መከበር አለበት። መብታችን ሊከበርልን ይገባዋል። የሰራነውን የኪሳችን ያለውን እየወሰዱብን ነው፣ ሁሉንም ማለት ነው። በባዶ እግር ነው ሰው እየሄደ ያለው። ሰው ሽንት ቤት ሞልቶባቸው እያየን ነው እየተሰቃዩ፣ ወላሂ እየተሰቃዩ የሚበሉበት የሚተኙበት ሽንት ቤቱ ሞልቶ የተኙበት ቦታ ላይ እየመጣባቸው ነገር ያላቸው ሰው የለም። ከዛም ደግሞ የሰሩትን ስንት በስንት ገጠር ውስጥ የሰሩትን ብር ተኪሳቸው አውጥተው እየወሰዱባቸው ነው። ሞባይላቸውን እየወሰዱባቸው ነው እንዲሁ በባዷቸው። በጣም አዝናለሁ፣ ወላሂ በጣም ነው የሚያሳዝን። እስኪ አሁን ደግሞ ወደ ሆነ ቪዲዮ ይዣችሁ ልለፍ እስኪ እና ተመልከቱ። የሚለው ዛሬ እኔ በኦሮመኛ ነው የሚናገረው። ዛሬ እኔ እስኪ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ብለየን ከየ ከና ዱንያ ሆነ መረረ ተረገምተን ከነ ሀረ ተራና ገሄ መንህዳ እንጅራ ዱሃኖ ጎዳ ዱሃኖ ጎዳ ራኪና ጀባ ከጅራ ዱሃኖ ጎዳ ከራደስ ከሰኑ ባስ። ውድ የዳውር ቲዩብ ተከታታዮች አያችሁት ይህን ቪዲዮ? ኦሮመኛውን ወደ አማርኛ ልተርጉምላችሁ የሚለው ማለት ነው። እኔም ዛሬ አደርሶኝ እዚህ እስር ቤት ውስጥ ተገኝቻለሁ። ዱዓ አድርጉልን ነው የሚለው ልጁ ማለት ነው። ሽንት ቤቱ ሞልቷል። እንግዲህ የሚበሉበት ምግብ የሚበሉበት ድረስ ነው የሚመጣው የሽንት ቤት ማለት ነው። እንደውም አንዲታችን ተጅዛን እስር ቤት ያሉ ወገኖቻችን ወላሂ ሽንት ቤት ሞልቶባቸው ላያቸው ላይ እንደ ጎርፍ ሄዶባቸው ብላ አልቅሳለች። እኔ ጋ ደውላ ማለት ነው። እኔ ማዝኜ ምንም ማድረግ ስለማልችል ዝም ብያለሁ። ያው ዩቱበርስ ከሆኑ ብዙ ነገር እንትን ይላቸዋል። ሰው የተወሰነ መረጃ ያቀርባል በሚል እናንተ ጋር ደውሎ መፍትሄ የሚያገኝ ይመስለዋል። ግን እኛም የአቅማችንን ከመጮህ ውጭ ምንም የምናደርገው ነገር የለንም እና ስቃይ ላይ ነው። ገጠር ያሉ ወንድሞቻችን ዛሬ የማውቃቸው ብዙ ተይዘዋል። ዛሬ ማለት ነው በዛሬው ዕለት ያውም ከጠዋት ከዙሁር በታች ባለው ሰዓት ውስጥ በብዛት ነው የተያዙት እና የሰሩትን ንብረት እንኳን የሰሩትን ብር ሲገቡ ያስፈልጋቸዋል ከሀገር በቃ። ዛሬ ደግሞ ኤምባሲው ውይይት አድርገናል ብሏል።
ውይይቱ ምን እንደሆነ አይገባኝም። ጥንቃቄ አድርጉ መፍትሄ እስኪገኝ ድረስ ነው። ቆይ ግን አዲስ አበባ ያለ የሳውዲ ኤምባሲ እዛ በውጭ ጉዳይ ሚኒስቴር ማነጋገር አይቻልምን? እዚህስ ያለው የውጭ ጉዳይ ሚኒስቴር ማናገር አይችልም? በጣም ነው የሚያሳዝነው። ለማንኛውም ሌላ ቪዲዮ ገጠር ውስጥ ሄደው ልክ ፍየል ውስጥ ገብተው ይሄ ነው ያለው እውነታ። እኛን ዘንድሮ ሊተውን አልቻሉም። በእኛ አካባቢ ዛሬ ለራሱ እዚሁ እኛ ያለንበት በጣም በብዛት ነው ያለው። ተጠንቀቁ፣ ብዙ ተደውሎልኛል፣ ተጠንቀቅም ማለት ነው። ወላሂ በብዛት ነው የገቡት እና ጥንቃቄ እናድርግ ነው የምለው። ሁላችንም ጥንቃቄ እናድርግ፣ ዱዓ እናድርግ፣ ባለን ድምፅ እንጩህ። መፍትሄው እንሻላ ካላህ ነው፣ መፍትሄው ይገኛል። ስቃይን በሁሉም ቦታ የኛ ሰው ሞቶ ነው የሚገኘው፣ ግን ጠያቂ የለውም። በሁሉም ቦታ ታስሮ ነው የሚገኘው፣ ግን ጠያቂ የለውም። ይሰደዳል። ምንድን ነው ችግር ተብሎ የሚጠይቀው አካል የለም። ሴቱም ወንዱም በስደት ይሰቃያል። በሰው ቤት በአረብ ፊት እየተገለመጠ እምባውን አብሶ መልሶ ስራውን ይቀጥላል። ሲፈልግም ይመታል። የኛ ግን አንዲት ነገር አንዲት ጥፋት ላይ ከተገኘ በጅልማ ይፈረጃል። የኛ ነገር መቼ ነው? ስቃያችንስ መቼ ነው የሚያበቃው?